ሶስተኛው በዚህ ስታንዳርድ ላይ የተጠቀሰው recognition and measurements of an impairment loss ነው so the rule for asset at historical cost ከሆነ ወይም cost model የምንጠቀም ከሆነ if the recoverable amount is lower than the carrying value should be reduced by the difference which should be charged as expense in a profit and loss statement ነው ስለዚህ ለምሳሌ 1 ሚሊዮን ከሆነ የአሴቱ ዋጋ ፋይናንሻል ስቴትመንት ላይ ያስቀመጥነው carrying value then impairment ስንሰራ 200,000 ኢምፔር ካደረገ ከዚህ በኋላ ይሄ አሴት ፋይናንሻል ስቴትመንት ላይ መገለጽ ያለበት በስንት ነው ማለት ነው በ800,000 ነው ማለት ነው አሴቱ በ200,000 ቀንሶ ፋይናንሻል ስቴትመንት ላይ በ800,000 ብቻ ነው መቀመጥ ያለበት ኢንካም ስቴትመንት ላይ ደግሞ ያቺ ኢምፔርመንት 200,000ዋ ኢምፔርመንት ላይ ሄዳ ኢንካም ስቴትመንት ፕሮፊት ኦር ሎስ ስቴትመንት ላይ ዲዳክት መደረግ አለባት ማለት But if there is any the rule for asset held at revalue of amount such as PPE the impairment loss is treated as revaluation decrease under relevant international accounting standard which means ምን ማለት ነው አንዳንድ ጊዜ በፊት ሰርፕለስ ካለ revaluation surplus አሰስ በመናደርግበት ጊዜ if there is revaluation surplus አምና ለምሳሌ revaluation surplus ኖሮ ዘንድሮ ስንሰራ ኢምፔርመንት የሚኖር ከሆነ የዘንድሮን ኢምፔርመንት መጀመሪያ ከምኑ ላይ እንቀንሳለን ከአምናው ሰርፕለስ ላይ እንቀንሳለን ከሰርፕለሱ የሚያልፍ ከሆነ ወደ አሴቱና ወደ ኢንካም ስቴትመንት እንሄዳለን ማለት ስለዚህ ሁለት ነገር ነው ያለው ኮስት ሞዴሉ ቀጥታ አሴቱን ከአሴቱ ላይ ኢምፔር ያደረገውን በመቀነስ ማስቀመጥ ሲሆን ነገር ግን if there is revaluation surplus before first we should be deducted the impairment loss from that revaluation surplus ማለት exceed የሚያደርግ ከሆነ ግን ወዴት እንሄዳለን ወደ profit or loss እንሄዳለን ለምሳሌ በዚህኛው ኢሜጅ በቀላል impairment loss አለን so carrying amount አለን recoverable amount አለን so በኮስት ሞዴል የምንጠቀም ከሆነ we should be ምን ማድረግ አለብን ዴቢት ኢምፔርመንት ሎሱን ዴቢት እናደርጋለን ካሹን ክሬዲት እናደርጋለን አለቀ አሴቱን እንቀንሰዋለን ኢንካም ስቴትመንት ላይ ሎስ በመኖሩ ኢንካማችን ዝቅ ይላል እንደ ኤክስፔንስ ተቆጥሮ ዝቅ ይላል ማለት ሪቫሉዌሽን ሞዴል ግን ከሆነ first we should be deducted or debited revaluation surplus ካለ ያንን መጀመሪያ መቀነስ አለብን ዜን አሴቱን መቀነስ አለብን ከሪቫሉዌሽን ሰርፕለሱ በላይ ከሆነ ግን ኢምፔርመንቱ ምን ማድረግ አለብን ወደ ኢምፔርመንት ሎስ መግባት አለብን በጣም በቀላሉ ልንገራችሁ እዚህ ጋር ለምሳሌ ሪቫሉዌሽን ሰርፕለስ ከዚህ በፊት በሰራነው አሰስመንት ላይ 100 አለ ዘንድሮ ግን ኢምፔር ያደረገን 220 ኢምፔርመንት ሎስ አጋጥሞናል ስለዚህ በሪቫሉዌሽን ሜተድ ከሆነ መጀመሪያ በፊት የነበረውን 100 ሪቫሉዌሽን ሰርፕለስ ዴቢት እናደርጋለን ዜን 20 ቀር ያለች ደግሞ ኢምፔርመንት እሷን ደግሞ እንደገና ኢምፔርመንት ሎስ ብለን ዴቢት ላይ መዘግባለን ማለት ስለዚህ በኮስት ሞዴል እና በሪቫሉዌሽን ሞዴል ኢምፔርመንት ሎስን በዚህ መልኩ ማየት እንችላለን ኔክስት ኢምፔርመንት ቴስት ሌቭል ምንለው ሶ ኢምፔርመንት ቴስት ሌቭል ስታንዳርድ ላይ በደንብ ስፔሲፋይ ሆኖ ተጠቅሷል ፕሪንሲፕሉ የሚለው ምንድነው ለኢንቨንተሪ ቴስት ኢንቨንተሪ ፎር ኢምፔርመንት አይተም በአይተም ነው ኢንቨንተሪ በመንሰራ ሰዓት ለኢንቨንተሪ በመንሰራ እያንዳንዱ ነገር ምን መሆን አለበት ቴስት መደረግ አለበት ኢምፔርመንት መሰራት ኢምፔርመንት ቴስት a group of item when it is impracticable to determine the net realizable value of item by item and the inventory related to ኢምፔርመንት በመንሰራ ሰዓት አይተም ባይ አይተም ነው ኢምፔርመንት መስራት ያለብን አጠቃላይ ግሩፕ አድርገን መስራት የለብንም ነገር ግን ግሩፕ አድርገን የምንሰራው ለየብቻ ኔት ሪያላይዘብል ቫልዩ መስራት ማንችል ከሆነ they are inventory related to the same product line በጣም ከሴም ፕሮዳክት ጋር የሚገናኙ ከሆነ and item have a similar purpose or end use and are produced and marketed out the same geographical area ለሴም ፐርፐዝ የተሰሩ በተመሳሳይ ጊዜ የሚያልቁ በተመሳሳይ ጂኦግራፊካል ኤሪያ የሚሸጡ ከሆነ ግን ግሩፕ አድርገን መስራት እንችላለን በተመሳሳይ ፕሮዳክት ላይን ውስጥ ያሉም ካሉ አንድ ላይ መስራት እንችላለን አለስ ግን በምን መሰረት ነው መስራት ያለብን አይተም ባይ አይተም ነው ኢምፔርመንት መስራት ያለበት ነው
so other non financial asset ላይ ደግሞ test for impairment at individual asset level ነው financial assetዎችን other non financial assetዎችን ኢምፔር በመናረግ ጊዜ ለየብቻ ነው መሬቱን ለብቻ ቢልዲንጉን ለብቻ ኢኩዊፕመንቱን ለብቻ ሁሉንም ለየብቻ ነው አንድ ላይ አድርገን መስራት የለብንም ኢምፔርመንት በመሰራ ሰዓት ማለት when an impairment loss is recognized for which is cash generated unit the loss should be allocated on the asset unit with different order cash generated unit ተጠቅመን ቅድም እንዳየነው impairment loss determine የሚደረግ ከሆነ ሎሱ distributed ሲሆን ሶስት ስቴፖችን ተከትለን first damaged የሆነው damage impaired የሆነውን impairment loss ያለውን damage ለሆነ ወይም destroyed ለሆነው እንሰጣለን then ለgoodwill እንሰጣለን next to the goodwill allocated to cash generated unit then all other assets in cash generated units are prorated or በየድርሻቸው ምን እናደርጋለን ማለት ነው እናከፋፍለዋለን በኤግዛምፕል እናየዋለን ይሄ so in allocating impairment loss allocated መሆን ስላለበት ነው allocate ሲሆን ግን ቅድም እንዳልኳችሁ በሶስቱ ነው first we should be allocated for damage የሆነ ካለ ለሱ እንሰጣለን then ለgoodwill እንሰጣለን then አሁንም የቀረ impairment ካለ እናከፋፍላለን ማለት the carrying amount of assets should not be reduced below the highest of fair value less cost to sale and the value in use and zero ማለት ስለዚህ carrying value ከfair value መብለጥ የለበትም and value in use and zero መሆን የለበትም ለምሳሌ the company has acquired another business for ብር 4.5 million አንድ ካምፓኒ ሌላ ድርጅትን አኳየር ሲያደርግ ስንት ብር ከፍሏል 4.5 ሚሊዮን ብር ከፍሏል so tangible asset value tangible የሆነ physical asset value ሲናረጋው 4 ሚሊዮን ስለዚህ 4.5 ለከፈለ ሰውየው 0.5 ሚሊዮኗ የምን ትሆናለች ማለት ነው የጉድዊል ማለት ስለዚህ 4.5 ከፍለናል 4 የከፈለው ለታንጂብል asset ነው ጭማሪ የከፈልና 0.5 ደግሞ ለጉድዊል so an asset which is carrying value of 1 million destroyed by an accident ይላል 1 ሚሊዮን የሚያወጣው asset ምን ሆነብን destroyed by an accident በሆነ አደጋ በእሳት ሊሆን ይችላል በሌባ ሊሆን ይችላል ጠፋ the asset was not insured insurance የለውም the loss of asset without insurance has been promoted to the company to assess whether there has been impairment of asset is acquired a business what amount of any such loss is ስለዚህ አሁን እዚህ ጋር and recoverable amount ደግሞ የተሰጠን ስንት ነው በካሽ ጀነሬተር ዩኒቱን በመጠቀም ቅድም እንዳለው ነው ካሽ ጀነሬት የማያረጉትንም አጠቃላይ ግሩፕ ዳርገን ሰርተን recoverable amount ስንት ነው 3.5 ሚሊዮን ብር ነው ተብለናል compute the amount of impairment loss if any and determine a balance of each account ስለዚህ አሁን recoverable amount 3.1 ሚሊዮን ነው carrying amount የገዛንበት ዋጋ ስንት ነበር 4.5 ሚሊዮን በአክሲደንት ዳሜጅ የሆነው ስንት ነው 1 ሚሊዮን ስለዚህ ፈርስት ምን ያክል ኢምፔርመንት አጋጥሞናል የሚለውን እናያለን ያንን ኢምፔርመንትም በሚገባው ልክ አሎኬት ማድረግ አለብን ማለት so there has been an impairment of 1.4 million ለምን ኮስቱን የገዛነው በስንት ነበር በ4.5 ሚሊዮን ብር አሴቱን በሙሉ የገዛነው አሁን ግን የሚያወጣው ስንት ነው recoverable amount ስንት በካሽ ጀነሬትድ ዩኒት ሜትድ ተጠቅመን ካልኩሌት ስናደርገው ስንት ነው 3.1 ሚሊዮን ስለዚህ በcarrying value it is greater than the recoverable amount አይደል carrying value 4.5 ነው recoverable amount 3.1 ሚሊዮን ነው ስለዚህ 1.4 ሚሊዮን ኢምፔር አድርጓል ማለት so the impairment loss will be recognized on profit or loss statement ላይ income statement ላይ መግባት አለበት the loss will be allocated between asset in each generation cash generated unit ስለዚህ ቀደም ብለን ሶስት ስቴፖች አስቀምጠናል መጀመሪያ ዳሜጅ ለሆነው ዩኒት እንስጥ የተረፈ ካለ ለጉድዊል እንስጥ የተረፈ ካለ ደግሞ ለሌሎቹና ከፋፍል ብለናል ስለዚህ መጀመሪያ 1.4 ሚሊዮን ኢምፔርመንት ሎስ አጋጥሞናል ነገር ግን ዳሜጅ ያጋጠመን ስንት ነበር 1 ሚሊዮን ስለዚህ ከ1.4 ላይ
አንዱን ለማን እንሰጣለን ማለት ለዳሜጅ ለሆነ a loss of 1 million can be attributed directly to an insured asset that has been destroyed ቀድሞ ለጠፋው ዳሜጅ ላጋጠመው ሰጠን ስንት ቀረ 0.5 ቀረ the remaining loss of 0.4 million should be allocated to goodwill ስለዚህ 1.4 ጨረስን ሌላ ቢኖርስ ኖር ወደ ሌሎች አሴቶች እንሄድ ነበር ማለት the carrying value of asset will be now አሁን ትክክለኛው ኢምፔርመንት ከሰራን በኋላ ፋይናንሻል ስቴትመንት ላይ የሚቀመጠው የአሴታችን ትክክለኛ ቫልዩ 3.1 ሚሊዮን ይሆናል የታንጀብል አሴቱ ነው ይሄ ጉድዊሉ ደግሞ በስንት ነው ሪፕሬዘንት መሆን ያለበት በ0.1 ሚሊዮን ጉድዊል 5 ነበረ 0.4 ስንቀንስበት 0.1 ሚሊዮን ይሆናል ማለት ኦኬ ይሄንን እስቲ ኤግዛምፕል ተጨማሪ ነው the corporation cash generate unit comparison the following ስለዚህ ቢልዲንጉ carrying value ይሄው 30 ሚሊዮን ነው plant asset and equipment 6 ነው goodwill 10 ነው current asset 20 ነው አጠቃላይ 66 ሚሊዮን ነው following recession and impairment review has estimated that recoverable amount of cash generated unit በcash generated unit recoverable amount ስንሰራ ስንት ሆነ 50 ሚሊዮን 50 ስለዚህ ኢምፔርመንት አለ የለም አሁን እዚህ ጋር ማወቅ እንችላለን all carrying value ስንት ነው 66 ሚሊዮን recoverable amount ስንት ነው 50 ሚሊዮን cash generated unit ምን ነው ሁሉንም አርገን good buildingንም plant asset good current ሁሉንም አርገን ስለሰራን ነው ቅድም እንዳየነው ማለት ነው ለምንድን ነው የምንጠቀመው cash generated unit የሚለው ስለዚህ 16 ሚሊዮን ኢምፔርመንት አለ ለምን carrying value 66 ነው recoverable amount 50 ሚሊዮን ስለዚህ እቺን 16 ሚሊዮን እንዴት ነው allocate የምናረጋት so the loss will be applied first against the goodwill then the tangible asset non current asset አሁን destroyed የሆነ damaged የሆነ property የለም እሱ ከሌለ ደግሞ ቀጥታ ወዴት ነው የምንሄደው 16 ሚሊዮን ኢምፔር ያረጋቸውን 16 ሚሊዮን መጀመሪያ ለጉድዊል እንሰጣለን ዜን የቀረውን ባላቸው የድርሻ መጠን እናከፋፍላለን ዲስትሮይድ የሆነ አሴት ዳሜጅድ የሆነ አሴት ቢኖር ግን ከ16 ሚሊዮኑ ቀድመን ለሱ አሎኬት እናረጋለን ዜን ለጉድዊል ዜን ሌሎቹ አሴት ነበር አሁን ግን ምንም አይነት ዲስትሮይድ የሆነ አሴት የለም ስለዚህ ጉድዊል ስንት ነው 10 ሚሊዮን ቶታል እንሰጠዋለን ለጉድዊል ጉድዊል እዚህ ጋር እንደምታዩት 10 ሚሊዮን ስለዚህ we should be give 10 ሚሊዮን ሙሉን እንሰጠዋለን መጥፋት አለበት ከዚህ በኋላ ጉድዊል ምክንያቱም መጀመሪያ ለጉድዊል መስጠት ስላለብን ዜን ከ16ቱ 10 ጉድዊል ሲወስድ ስንት ቀረ 6 ቀረ 6ቱን ደግሞ ምን ማድረግ አለብን ለቢልዲንግ እና ለፕላንት አሴት ምን ማድረግ አለብን ዲስትሪቢዩትድ ማድረግ አለብን ከረንት አሴት ላይ እዛ ጋር አንከታው ማለት ስለዚህ የቀረችውን 6 ሚሊዮን ምን እናረጋለን ለምሳሌ ቢልዲንግ 5 ይደርሰዋል ብለን ከ6ቱ 5 ለምን እንዴት አደረገ ሁለቱን ስንደምረው ስንት ይሆናል 30 ሲደመር 6 36 ይሆናል ስለዚህ 30 ሲካፈል ለ36 ሲባዛ በ6 እናደርግ 5 ቢሊዮን ይሆናል ዜን 5 ይሆናል ዜን which is property and plant and equipment ደግሞ አሁንም ሁለቱን እንደምራለን 30 ሲደመር 6 36 ይሆናል 6 ሲካፈል ለ36 ሲባዛ በ6 ስንት ይሆናል 1 ይሆናል ዜን ከኢምፔርመንት በኋላ ያላቸው ትክክለኛ ቫልዩ 30 ነበር በ5 ኢምፔር ሲያደርግ 25 6 ነበር በ1 ኢምፔር ሲያደርግ 5 ጉድዊል 0 ይሆናል and current asset affect አይሆንም ስንት ይሆናል ማለት ነው 20 አጠቃላይ ከኢምፔርመንት በኋላ ፋይናንሻል ስቴትመንት ላይ የሚኖረን የአሴታችን carrying value ስንት መሆን አለበት ማለት ነው 50 ሚሊዮን ማለት 50 ሚሊዮን ስለዚህ በዚህ መልኩ ፕሮሬት እናደርጋለን ማለት the last thing for this topic reversal of impairment so impair ያረግነውን አሴት ለምሳሌ ዘንድሮ ኢምፔር አርገነው ቀጣይ አመት ስንሰራው ደግሞ ከኢምፔርመንት ሊወጣ ይችላል ስለዚህ ያንን ምን ማድረግ እንችላለን ሪቨርስ ኢምፔርመንት ከጋፕ የሚለየው በዚህ ነው IFRS ማለት ጋፕ ላይ ሪቨርስ ማድረግ አንችልም IFRS ላይ ግን ሪቨርስ ማድረግ ይቻላል so in allocating reverse of an impairment loss for cash generated unit the reversal shall not be increase the carrying value of an asset above the lower of it ምን ማለት ነው
ሪከቨረብል ዘንድሮ ለምሳሌ ኢምፔር አድርገናል then ቀጣይ ዓመት ስንሰራው ደግሞ ቫልዩ ጨምሮ ሊሆን ይችላል ስለዚህ ይሄንን ሪቨርስ ማድረግ ይችላል ነገር ግን ሪቨርስ ስናደርግ ከመጀመሪያው ኢምፔር ባያረግ ኖሮ ከሚኖረው carrying value መብለጥ መቻል የለበትም ማለት መብለጥ መቻል የለበትም so the carrying value that would have been determined amortization and depreciation had not been impaired loss been recognized for the asset in period ምንድነው የምናደርገው ለምሳሌ በ2010 ኢምፔር አድርጓል በ2011 ግን ቫልዩ ጨምሯል ስለዚህ ምን እናደርጋለን በ2010 ኢምፔር የለም ብለን ካልኩሌሽን እንሰራለን ኢምፔርመንት ባይኖር ኖሮ ኢምፔር ባናደርገው ኖሮ ትክክለኛው carrying value ስንት ይሆናል ኦኬ በ2011 ምን ያክል ነው ቫልዩ የጨመረው የሚለውን እናይና በዚህ መሰረት ነው ሪቨርሳል ኢንትሪ የሁለቱን ልዩነት ነው ሪቨርስ አድርገን የምንመዘግበው ማለት an excess amount of reversals of impairment loss that cannot be allocated to asset because of restriction shall be allocated ማለት so prorated to other asset of cash generated unit except for goodwill ማለት ስለዚህ ኢምፔር የሚያደርገውን ወዴት ማድረግ እንችላለን ሪቨርሳል ስንሰራ ወደ ነበሩ አሴቶች ቀደም እንደቀነሰው ጨምረን ደግሞ መስራት እንችላለን except goodwill ነው the increase in carrying value of asset can only be up to what the carrying value would have been if the impairment had not occurred ስለዚህ ሪቨርስ በመናረግበት ጊዜ እስከ ድረስ ነው የምንሄደው carrying value ባይኖር ኖሮ እስከሚኖረው አማውንት ከዛ በላይ ከጨመረ አንሄድም ማለት ለምሳሌ ኢምፔርመንት ባያረግ 50000 ነው carrying value ዘንድሮ ደግሞ ስንሰራው ቫልዩ ስለጨመረ 60000 ቢሆን እስከ ድረስ ብቻ ነው ሪቨርስ ምን አደረገው እስከ 50000 ብቻ ነው ኦኬ next disclosures of requirement so ይሄ ስታንዳርድ ደግሞ እያንዳንዱን ኢምፔርመንት የሰራነውን ዲስክሎዝ እንድናረግ ያስገድደናል for each class of asset an entity shall be disclosed impairment loss recognized in the income statement impairment loss reversed in the income statement the line item in the income statement in which impairment loss are included so impairment በመንሰራበት ሰዓት income statement ላይም ሊሆን ይችላል reverse እናደርገውም loss በሚያጋጥም ጊዜ everything ምን መሆን አለበት ማለት ነው አይታችሁ ከሆነ የባንክ ስቴትመንቶች ላይ ከታች ምን አላቸው ኖት ይያሉ ብዙ ሽቶች ላይ ኖት ይያሉ የሚያስቀምጡት ዲስክሎዝ መደረግ አለበት impairment እንዴት እንደተሰራ if an individual impairment loss or reversal is a material then this information should be disclosed the event the circumstance lead to impairment loss ለምንድን impairment loss ያጋጠመው እንዴት ነው happen ያደረገው ምን ያክል amount of loss if it is related to an individual asset the nature of asset and the segment to which is related so ምን የትኛው asset ላይ ነው impairment ያጋጠመው እንዴት ነው ካልኩሌት የተደረገው የሚለው ዲስክሎዝ መሆን መቻል አለበት ማለት for cash generated unit ከሆነ አጠቃላይ አድርገን የምንሰራ ከሆነ the descriptions of amount of impairment loss or reversal by class of asset በእያንዳንዱ ክላስ ዲስክሪፕሽን መኖር አለበት እንዴት እንደ classified እንደሆነ መቅረብ አለበት so if the recoverable amount is fair value less cost to sale the base for determining fair value must be disclosed so recoverable amountአችን fair value less cost to sale ከሆነ እንዴት ነው fair value ነው የሰራነው የትኛው ሜተድ ተጠቅመን የትኛው ፕራይስ ሜተድ ተጠቅመን የትኛው ቫሉዌሽን ሜተድ ተጠቅመን እንደሰራነው የሚለው ዲስክሎዝ መሆን አለበት መገለጽ መቻል አለበት and if the recoverable amount is value in use discount rate disclose መሆን አለበት ዲስካውንት አድርገን value in use ብለን በየጊዜው ያመጣል የምንለውን አሴት ወደ present value ያመጣንበት ዲስካውንት value ዲስክሎዝ መሆን አለበት ማለት ነው ኦኬ ውድ ቤተሰቦቼ ይህንን ይመስላል impairment loss next የተለያዩ ኤክሰርሳይሶችን ጨምሬ ይዤላችሁ መጣለሁ